አሁን የምሰማው ስም አደም የሚል ድምጽ ሰማለሁ። አደም ይሄ አደም የሚለውን ድምጽ መስማው በአባት በኩል ከዚህ ስም ጋር ግንኙነት ያለው ሰው አደም የት ነው ያለው? እሺ እናቴ አደም ማን ነው? ዓለም አይደለም አደም ያባቱ አባት ነው ወጪ በአባት በኩል ያልኩት ነይ ፕራካቶንዶ ሮቦሳቴ የልጅሽ አያት ነው? አዎ የልጅሽ ፎቶ አለሽ? አለ። ኢየሱስ ይችላል። የናዝሬቱ ኢየሱስ ይችላል። መፈወስ ይችላል። ታሪክ መቀየር ይችላል። ቴዎሺ ከዚህ ቤት ወጣው ወሎ የሚባል ቦታ ታቂያለሽ? የትልቁ ልጄ አባት ሀገር ነው። የት? ወሎ። ወሎ እዛ ገባው። የልጆችሽ ላይ የታሰረው ሰንሰለት በሙሉ አሁን ተበጠሰ በሏት። እግዚአብሔር በጠሰ በሏት። አደም አያቱ የሆነው ልጅ የት ነው ያለው? እኔ ጋ ነው። ምን ያደረገ ነው? አሁን አመቱ ሙሉ ቁጭ ብሎ ነበር። አሁን አንድ ወር ሆኖታል ስራ ጀምሯል። ምን ጀመረ? ምን አይነት ስራ? በእንግሊዘኛ አላቅም። ቴክኒክና ሞያ ነው ያስተማርኩ። ነጥብ አልመጣለትም። የሆነ ነገር ነው የምሰራ። በእንግሊዘኛ አላቅም። ምክንያቱም እንደው ልንገርሽ፣ ፍጻሜውን በአያቱ ምክንያት ተይዞበት ነው የማየው። የእሱ ነገር በአባቱ ዘር ሀረግ ምክንያት ተይዞበት ነው የማየው። ከዚህ ሰዓት ጀምሮ ነገሮቹን አስለቀቅ ያለሁ። አሜን። ወደፊት ይራመዳል። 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 አሜን። በኢየሱስ 17 ዓመት ወደ ኋላ ተመለስኩ። 17 ዓመት እዚህ ጋር በተፈጠረ ችግር ለትሞች የደረሽበትን ጊዜ አየሁ። 17 ዓመት ወደ ኋላ ስመለስ የመጨረሻ ልጅን ሲወልድ ምን ነበር የተፈጠረው? እኔ እንጃ፣ በቃ አመመኝ። በጣም አሞኝ ነበረ። በዛው እዛ ስታከም ነበር። በዛው ይሄ አንገቴ ላይ ወጣ። በቃ ልጁን ግን በሰላም ወለድኩት አለ። 17 ዓመት። አዎ። ሰይጣን ፕላን ያደረገው ይሄ በጽንሱ ምክንያት ነበር። ልክ ያንን የጸነሽበት ጊዜ እንዳለቀልሽና ሟች እንደሆንሽ እርግጠኛ ነበር። በጣም አይደለ? በጣም በጣም። እግዚአብሔር ሰው ይሄ በምክንያት እንደመጣ ልንገርሽ። አደም አያቱ የሆነውን ልጅሽን አየሁት። የእሱ አባትና አንቺ መካከል ጸብ ሲፈጠር አየሁ። አዎ። ከዛ ሌላ ሰው ሲመጣ አየሁ። ከ17 ዓመት በፊት ሌላ ሰው። የሶስቱም አባት ሶስት ነው። አዎ። ሌላ ሰው ሲመጣ አየሁ። እና እሱን ጥለሽ ሌላ ሰው ጋር ግንኙነት ስለጀመርሽ ሲያስደግምብሽ አየሁ። ይሄ ከ17 ዓመት በፊት የተወለደው ልጅና አደም አያቱ የሆነ አባታቸው የተለያየ ነው። ልክ ነኝ አይደል? አባታቸው የተለያየ ነው። ይሄ አባቱ ከወሎ አካባቢ የሆነው ሰው ሌላ ነው። እሱ ሶስት ሰው ማለት ነው። የአንደኛው አባቱ የአያቱ ስም አደም ነው። ሁለተኛው ከወሎ አካባቢ ነው። ሶስተኛው ደግሞ ሌላ ሰው ነው። ልክ ነኝ አይደል? ከ17 ዓመት በፊት የነበረው ሌላ ሰው ነው። ሌላ ሰው ነው። ፕራካቶንዳራባሳካቴ ሌሬዲ አክራዶ ሳንዳራባሻካቴ በህይወታችሁ ላይ የተደገሙ ድግምቶች በሙሉ አሁን እንዲፈርሱ አዛለሁ። አሜን። ነገ ነገ ወዲያ አላልኩም። አሁን አሜን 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 አሜን። እንዲፈርሱ አዛለሁ። አሜን። እንዲፈርሱ አዛለሁ። አሜን። እንዲፈርሱ አዛለሁ። አሜን። እንዲፈርሱ አዛለሁ። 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 አሜን አሜን አሜን። መሐመድ የሚባል ሰው ታውቂያለሽ? አዎ። የትልቁ ልጅ አባት ነው። የትልቁ ልጅ አባት ማን ነው ስሙ? መሐመድ። ድግምትን ከህይወትሽ ላይ ሰበርኩት። ተሰበረ በሉ። እስኪ ተሰብሯል በሉ። ተሰብሯል። የዛሬ 17 ዓመት ይሄ ችግር ሲፈጠር፣ አንቺ ለሞት የደረሽበት ችግር ሲፈጠር የተፈጠረው ነገር አንድ ነው። ምን መሰለሽ የተፈጠረው? በህልምሽ አብዲ መጣ። ይሄ አብዲ ያልሽው መጣ በህልምሽ። በህልምሽ እሱ መጣ። በህልምሽ የሆነ ነገር ሲያጠጣሽ አየሽ። ይሄ ምግብ አብሮ መብላት እና መጠጣት በህልምሽ አየሽ።
ደን ያንን ፍላጻ አንቺ ጋር ከላከ በኋላ ነገሮች ተበላሹ ተበላሸ ብልሽሽታለ ነገሮች ወነት ነው ምንም ቤት ነበር ጠፋ የለም ለከኛ አይደል የለም ጠፋ እናቴ ሞተች ሁሉም ተበላሸ ሁሉም ነገር በእናንተ ላይ ያስደገሙ yes በእናንተ ላይ ያስመተቱ አዎ ያ መስያልክ በእነሱ ላይ ደርሳል አሜን እናንተ ምንም አትሆኑም አሜን ምንም አትሆኑም እነሱ ያፍራሉ አሜን እነሱ ይሸበራሉ አሜን እነሱ ይደነግጣሉ አሜን እነሱም የሆኑትን ያጣሉ yes አሜን ታብዳለ ያሉ አንተ አታብድም አሜን እነሱ ያብዳሉ አሜን እነሱ ይከስራሉ አሜን ተወርቃለ ያሉ አንተ አትወርቅም እነሱ ተሰነካክለው ይወርቃሉ yes ተሰነካክለው ይወርቃሉ አሜን ከዚህ በኋላ ጨለማ ከቤትሽ ላይ ተባሯል አሜን የእግዚአብሔር እጅ ከዚህ በኋላ ያንቺንና የልጆችሽን ህይወት ባርኳል አሜን ፍጻሜያቸውን ቀይሬያለሁ አሜን ልጆችሽን ባረኳቸው አሜን በኢየሱስ ስም እየጸለይ አሜን ተባረክኝ እናት ኢየሱስ ይችላል ስለተከታተላችሁን እናመሰግናለን የሄቨን ቲቪ ያራሰተ አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት ፍሪኩዌንሲ ተጠቀሙ frequency 11605 polarization horizontal symbol rate 45000 በተጨማሪም በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል prophet miracle takka የሚለውን የfacebook ገጻችንን ላይክ እና ፎሎ ያድርጉ እንዲሁም prophet miracle takka የሚለውን የyoutube ቻናላችንን subscribe ያድርጉ የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱስ ደግሞ የደውል ምልክቱን ይጫኑ። ለበለጠ መረጃ ስክሪን ላይ በመተመለከቷቸው ስልኮች መደወል ይችላሉ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።